ዮናስን ምን አስለቀሰው? የፒያሳው ቤት ፈረሳ ወይስ? በዘመድ አዝማድና በትውውቅ ብዙዎችን ሸልሟል፣ አድሎ ፈጽሟል የሚል ክስ የቀረበበት አዲሱ የሽልማት ድርጅት የክብር ሽልማት ብዙ ውዝግብ እያስነሳ ይገኛል። ይህ የሽልማት ድርጅቱ ጋዜጠኞችንና ደራሲያንን መሸለም ዋና ተግባሩ እንደሆነ ገልጸዋል። የሽልማት ድርጅቱ ገና ካሁኑ መሸለም ያለባቸውን ሰዎች አለመሸለም ተብሎ ብዙ ወቀሳና ክስ የቀረበበት ይገኛል። የሽልማት ድርጅቱ ከሸለማቸው ሰዎች ውስጥ ሽልማቱ በትክክል ይገባቸዋል የተባሉት ጋዜጠኛ ዮናስ ከበደና አስካለ ተስፋዬ ናቸው ተብሏል። ሌሎቹ ላይ ግን ብዙ አሻጥር ተሰርቷል እየተባለ ይገኛል። በዛሬው መሰናዷችንም ስለ አነጋጋሪው የሽልማት ድርጅት ተሸላሚ ሰዎች የምናወራ ይሆናል። አብራችሁን ቆዩ። የኢቢኤስ ጋዜጠኛ ዮናስ ከበደ ለአዲስ አበባ ከተማ ትልቅ ውለታ የዋለ ጋዜጠኛ ነው። አዲስ አበባ ከተማ ብዙ አካባቢዎቹ እየፈረሱ የድሮ ማንነቷን እየጠፉ መጥቷል የሚል ወቀሳ ከአዲስ አበባ ነዋሪዎች ይቀርባል። ጋዜጠኛ ዮናስ ግን የአዲስ አበባን ታሪክ ሰንዶ በቪዲዮ እንዲቀመጥ በማድረግ የአዲስ አበባን ታሪክ ሕይወቱንና እንዲያገኝ አድርጓል። ቀደም ብዬ እንደነገርኳችሁ ይህ ጋዜጠኛ ታሪካዊ የአዲስ አበባ ቦታዎችን በቪዲዮ እንዲቀሩ ያደረገ ግለሰብ ነው። ዮናስ ታሪካዊት ከተማ ፒያሳ በግፍ ከመፍረሷ በፊት ቀደም ብሎ ታሪካዊ ቦታዎችን በቪዲዮ በማስቀረት ለሕዝብ ውለታ ውሏል። የፒያሳው የቤት ፈረሳ ከመጀመሩ ቀደም ብሎ በደሮ ማነቂያ አካባቢ ያሉ ታሪካዊ ቦታዎችን አስጎብኝቶናል። ጋዜጠኛ ዮናስ ፒያሳን ደጋግሞ በቪዲዮ የቀረጻት የፒያሳ ሰፈሮች እንደሚፈርሱ ወይም እንደሚወድሙ ቀድሞ ስለተነገረው ነው። ይህ በማድረጉ በአዲስ አበባ ህዝብ ዘንድ ትልቅ ከበሬታን ማግኘት ችሏል። ዮናስ የፒያሳ መፍረስ ክፉኛ ስሜቱን እንደረበሹትም እየተነገረ ይገኛል። የክብር ሽልማት በተወሰኑ ስራዎች ተደናቂ ቢሆንም በዘመድ አዝማድና በትውውቅ ሽልማት ሰጥቷል ተብሎም ወቀሳና ክስ እንዲቀርብበት ይገኛል። እጅግ አስተማሪ ስራዎችን ለህዝብ በማድረስ የኢትዮጵያን ህዝብ በማንቃት የሚታወቁትን ጋዜጠኞችን ያልሸለሙ ይህ ክብር ሽልማት የተሰኘ የሽልማት ድርጅት ሽልማቱን ሲሰጡ ወይም ሲሸልሙ ትኩረት ያደረገው ብዙ አድናቂና ቲፎዞ ያላቸው ሰዎች ላይ ነው ተብሎ ወቀሳ ቀርቦበታል። በዚህ በክብር ሽልማት ላይ ሽልማቱ ይገባቸዋል የተባሉት ሰዎች ቁጥር አነስተኛ ናቸው። ሽልማቱ ይገባቸዋል የተባሉት ግን ሁለት ጋዜጠኞች ብቻ መሆናቸው የብዙዎችን ትኩረት ስቧል። ሽልማቱ ይገባዋል የተባለ ጋዜጠኛ ዮናስ ከበደ ነው። ጋዜጠኛው በሽልማት ስነ ስርዓቱ ላይ ንግግር አድርጓል። በንግግሩም ይህን ሲል ተደምጧል። አንዳንዴ ህልም እውን ይሆናል፣ እውነት ነው ይሆናል። አዘጋጆች ህልሜን እውን ስላደረጋችሁ አመሰግናለሁ። የትዝታችን በኢቢኤስን ህልም እውን ስላደረጋችሁ ጣቢያን ኢቢኤስ ቴሌቪዥን እጅግ በጣም አመሰግናለሁ። እመኝ ነበር፣ በጣም እመኝ ነበር፣ በጣም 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 እመኛለሁ። ለምን ትዝታችን በኢቢኤስ የሀገር ታሪክ እያስቀረ ነው። እኔም የገባኝ ጊዜው እየጨመረ ሲሄድ፣ ነገሮች እየከፉ ሲሄዱ፣ ቦታዎች ሲጠፉ፣ ግንቦች ወይም ታሪክ ጠቀስ ህንፃዎች ሲሄዱ፣ ትዝታችን በኢቢኤስ የሀገር ቅርስ በመሆኑ ይህ የሽልማት የእኔ አይደለም፣ የኢቢኤስ ብቻም አይደለም፣ የሁላችን የኢትዮጵያውያን ነው። ታሪክ የምንወድ፣ ትላንትን የምንወድ፣ መሰረታችንን የማንረሳ የምንናፍቅ እኛ ኢትዮጵያውያንን ይህን ትዝታችን በኢቢኤስ አሸንፏል። በዚህ አጋጣሚ ሰለሞን ክፍሌን አመሰግናለሁ። ይህ ጋዜጠኛ በኢቲቪ ስሰራ ብዙ ነገር አስተምሮኛል ሲል ተናግሯል። በዚህ ሽልማት ውስጥ ብዙ ሽልማት የማይገባቸው ሰዎች ተሸልመዋል ተብሎ ወቀሳ ይቅረብ እንጂ የዮናስ እና የጋዜጠኛ አስካለ ሽልማት በብዙ ሰዎች ዘንድ የተወደደና ተቀባይነትን ያገኘ ሽልማት ሆኗል። ዮናስ ከበደ የፒያሳ መፍረስ አሳዝኖታል። ብዙዎች የፒያሳ መፍረስ ካስለቀሳቸው ግለሰቦች ውስጥ አንዱ ነው ሲሉ ተናግረዋል። ነገሮች እየከፉ ሲመጡ የህንፃ ውድመት፣ የከተማ ውድመት ሊመጣ እንደሚችል እገምታለሁ ሲልም ተናግሯል። ዮናስ የተወለደው አዲስ አበባ ጋንዲ ሆስፒታል ውስጥ ነው። ከዛ በኋላ ወለታ፣ ድሬዳዋ፣ አዲስ አበባ ኖሯል። ብዙ ህይወቱን ያሳለፈው በድሬዳዋና በአዲስ አበባ ከተማ ነው። ዮናስ ከኮተቤ መምህራን ኮሌጅ ዲፕሎማ አለው።
ከዛ በመቀጠል በቢኤ ዲግሪ በቋንቋና የስነ ጽሑፍ ከአዲስ አበባ ዩኒቨርሲቲ ማግኘት ችሏል። ዮናስ የጋዜጠኝነት ትምህርትም የተማረ ሲሆን ከአዲስ አበባ ዩኒቨርሲቲ ከጋዜጠኛና ተግባቦት ትምህርት ቤት የመጀመሪያ ዲግሪ አለው። በኮምፒውተር ሳይንስ ዲፕሎማ አለው። ጋዜጠኛ ዮናስ በተለያዩ ቦታዎች የመስራት አጋጣሚ ነበረው። ዮናስ ከበደ በመምህርነት ድሬዳዋ ከተማ አገልግሏል። በድሬዳዋ ትምህርት ቢሮ ውስጥም ኃላፊነት ተሰጥቶት ሰርቷል። በድሬዳዋ ከተማ ባህል ቢሮ በኤክስፐርትነት እንደሰራም የታሪክ ማህደሩ ያመለክታል። ዮናስ ድሬ ቲቪ ላይ ተቀጥሮ ይሰራ ነበር። ከድሬዳዋ የቴሌቪዥን እና ከድሬዳዋ ማስታወቂያ ቢሮ በኋላ ደግሞ ወደ አዲስ አበባ በመምጣት ኢቲቪ እሁድ መዝናኛን ተቀላቅሏል። ዮናስ አዲስ አበባ ካርታ ስራ ውስጥ ተቀጥሮ ሰርቷል። ከዚህ ከአዲስ አበባ ካርታ ስራ በኋላ ግን በብዙ ህዝብ እውቅና ያገኘበትን እሁድን በኢቢኤስ እና ትዝታችን በኢቢኤስን አዘጋጅ ሆኖ ሰርቷል። ዮናስ ብዙ ስራዎችን ሰርቷል። አመለሸጋ፣ ከመልካም ነገሮች ጋር መተባበር የሚወድ ብዙ ከመናገር ይልቅ ማዳመጥን እና መስራት የሚወድ ግለሰብ ነው ይሉታል የስራ ባልደረቦቹ ስለ ዮናስ ሲናገሩ። ይህ ሰው ታዲያ በክብር ሽልማት ላይ አሸናፊ ሲሆን ብዙዎች በደስታ እንኳን ደስ አለ እያሉት ነው። ሌላዋ ሽልማቱ ይገባታል የተባለችው ደግሞ ኢትዮጵያን በደጉ ዘመን ከጫፍ እስከ ጫፍ ከትግራይ እስከ ሞያሌ፣ ከሞያሌ እስከ ጋምቤላ፣ ከጋምቤላ እስከ አሶሳ፣ ከአሶሳ እስከ ደቡብ፣ ከደቡብ እስከ አፋር፣ ከአፋር እስከ ሶማሌ፣ ከሶማሌ እስከ ሐረር፣ ከሐረር እስከ ድሬዳዋ፣ ከድሬዳዋ እስከ ባህር ዳር፣ ከባህር ዳር እስከ ደሴ ድረስ በርካታ ቦታዎች እየተዘዋወረች የኢትዮጵያን ባህል ያስተዋወቀችው ጋዜጠኛ ናት። አንጋፋዋ የኢቢሲ ጋዜጠኛ አስካለ ተስፋዬ ምርጥ የቴሌቪዥን ፕሮግራም አቅራቢ ሽልማትን አሸንፋለች። የመጀመሪያው የሚዲያና የስነ ጽሁፍ ባለሙያዎች የክብር ሽልማት ግንቦት 9 ሲካሄድ ነው ይህን ሽልማት የወሰደችው። በቴሌቪዥን ምርጥ የመዝናኛ ፕሮግራም አቅራቢ በሚለው ዘርፍ በተደረገውም ውድድር አስካለ ተስፋዬ አሸናፊ ሆናለች። አስካለ ተስፋዬ በኢቲቪ መዝናኛ ቻናል የምትሰራው ውሎ አዳር ፕሮግራም አሸናፊ እንድትሆን አስችሏታል። ከኤፍኤም አዲስ 97.1 መሰነበቻ ፕሮግራም ጋር ቆይታ ያደረገችው አስካለ ተስፋዬ ያገኘችውን እውቅና እንዳስደሰታት ተናግራለች። እውቅናው የኔ ብቻ ሳይሆን በተለያዩ የኢትዮጵያ አካባቢዎች ባህሉን እንዳሳየ የፈቀደልኝ ማህበረሰብ ጭምር ነው ስትልም አክላለች። ከዚህ ባለፈ የኢቢኤስ ሰራተኞችና የካሜራና ኤዲቲንግ ባለሙያዎችም ከውሎ አዳር ስኬት ጀርባ ላደረጉት አስተዋጽኦ ምስጋናዋን አቅርባለች። ሁለቱ ሰዎች ሽልማቱ ይገባቸዋል ተብሏል። ሌሎች ተሸላሚዎች ግን ብዙ ጥያቄ እየተነሳባቸው ይገኛል። በዚሁ አነጋጋሪ ሽልማት ላይ ማን ተሸለመ የሚለውን ጉዳይ እንመልከት። አርብ ግንቦት 9 2016 ዓ.ም በግሮቭ ጋርደን ዎክ በተደረገው ታላቅ ስነ ስርዓት 16 የሚዲያና የድርሰት ሰዎች የልዩ ዋንጫ ተሸላሚ ሆኗል። የቱሪዝም ሚኒስቴር ዴታ አቶ ስለሺ ግርማ በክብር እንግድነት በተገኙበት በተደረገው የሽልማት መርሃ ግብር ታላላቅ እንግዶችም ታድመዋል። የሽልማቱ ሀሳብ አመንጪና የቃል መልቲሚዲያ ባለቤት ደራሲ ቃል ኪዳን ኃይሉ ባደረገው ንግግር የሰራውን የማመስገን ባህል ሊለመድ ይገባል ብሏል። የሽልማት ሂደቱ ሙያዊነት እና ጥናትን መሰረት አድርጎ መካሄዱን ተናግሯል። በእለቱ አዝናኝ ሙዚቃዎች የቀረቡ ሲሆን አሸናፊዎቹ ዋንጫውን እንደያዙ አስተያየታቸውን ሰጥተዋል። እንዳሉትም መሸለማቸው ለበለጠ ስራ እንዲነሳሱ እንዳደረጋቸው ተናግረዋል። የክብር ሽልማት ለሙያ ስነ ምግባር ታማኝ በሆኑ የቦርድ አባላትና አማካሪዎች የሚመራ ነው። ወደፊትም በሚቀጥል ሽልማት ሲሆን የተለያየ በጥናትና በእውቀት ላይ የተመሰረተ የሽልማት ባህል እንዲሰፍን ተግቶ የሚሰራም ነው። ዘንድሮ በሚዲያና ድርሰት ዘርፍ አሸናፊ የሆኑ ባለሙያዎች የሚከተሉት ናቸው። የአመቱ ምርጥ ልቦለድ አሸናፊ አንደኛ ቤባንያ ወይም አለማየሁ ገላጋይ የአመቱ ምርጥ አጫጭር ልቦለድ አሸናፊ ነው። ናፍቆት ወይም እስከዳር ግርማይ የአመቱ ምርጥ ግለ ታሪክ መጽሐፍ አሸናፊ ነው። ህብር ህይወቴ ፕሮፌሰር ባህሩ ዘውዴ የአመቱ ምርጥ ተውኔት አሸናፊ ነው። ባህሉ ግርማ ቤርሙዳ ወይም ውድነ ክፍሌ የአመቱ ምርጥ ግጥም አሸናፊ ነው። እናርጅናው ጋ ወይም ጌታ ወርቅ ጥላዬ የአመቱ ምርጥ የፊልም ድርሰት አሸናፊ ነው። ዶቃ ወይም ቅድስት ይልማና ቤዛ ኃይሉ የአመቱ ምርጥ የወግና መጣጥፍ መጽሐፍ አሸናፊ። ችቦ ወይም ዶክተር አለማየሁ ዋሴ የአመቱ ምርጥ የዘፈን ግጥም አሸናፊ ነው።
ላይለ ኩል ወይም ዳን አድማሱ ክብር ሽልማት በስነ ጽሑፍ ዘርፍ የህይወት ዘመን አሸናፊ ነው። ኃይለ መለኮት መዋለ የአመቱ ተጽዕኖ ፈጣሪ የመዝናኛ ዩቲዩብ፣ ዶንኪ ቲዩብ የአመቱ ምርጥ የሚዲያ ሰው፣ መንሱር አብዱል ቀኒ የአመቱ ምርጥ የቴሌቪዥን ዝግጅት አቅራቢ፣ አስካለ ተስፋዬ የአመቱ የጋዜጠኝነት ዘርፍ የህይወት ዘመን አሸናፊ፣ አመረ አረጋዊ የአመቱ ምርጥ የቴሌቪዥን መዝናኛ ዝግጅት፣ ትዝታችን በኢቢኤስ የአመቱ ምርጥ የሬዲዮ መዝናኛችን ዝግጅት አሸናፊ፣ ለዛ የሬዲዮ መዝናኛ ዝግጅት አቅራቢ አሸናፊ ትዕግስት በጋሻው ሆነ በሽልማት ድርጅቱ ተሸልመዋል።